የተከበሩ ፕሮፌሰር መሐመድ ተቋሙን ስለሚከታተሉ የተቋሙን አፈጻጸም በሚመለከት የዛን ጊዜ እንወያያለን። አሁን ብድር ስምምነት ላይ ነው የተነጋገርነው። ይቅርታ፣ የተለየ ሀሳብ አለ እዚህ ጋር። ብድር ስምምነት ላይ ነው ይገናኛል? አዎ ይገናኛል። አይደለም ይገናኛል። ተቋሙ በሚመለከት ለምን እንትኑም ስነስርዓት ቆይ ስነስርዓት ማይኩን ዝጋ። የተገኘው ብድርም ከውል ለዛ መሆኑ መልካም ነገር ነው። ከችሮታ ጊዜን ጨምሮ በረጅም ዓመታት ቆይታ የሚመለስ መሆኑ መልካም ነው እና እነኛ አጋጣሚዎች የምንፈጽም አካላት በአግባቡ ይዘን መጠቀም ከቻልን ምቹ እድል ነው ብዬ። ግን ቅንጅት ከመስራት አኳያ አንድ ጥያቄ አለኝ። ያለኝ ጥያቄ ምንድን ነው? በዋናነት በእኛ በኤሌክትሪክ ፖሊሲም የኤሌክትሪክ ማከፋፋዎችን የሚገነባው የኢትዮጵያ ኤሌክትሪክ ኃይል ነው። ኢታች ደግሞ በለየነው ችግሮች ዙሪያ ስንመለከተው ችግሮቹ የሚያጠነጥኑት የኤሌክትሪክ ማከፋፈያዎች በቅርብ ርቀት የማይገኙ በመሆናቸው የኤሌክትሪክ አቅርቦትን ለህብረተሰቡ ማድረስ አልተቻለም። የኢትዮጵያ ኤሌክትሪክ ኃይል የኤሌክትሪክ ማከፋፋዎችን የሚገነባ ከሆነ አሁን እዚኛው ላይ ዋና ተዋናይ ሆኖ በዚኛው ብድር ስምምነት ላይ የቀረቡት የኢትዮጵያ ኤሌክትሪክ አገልግሎት እና የኢፍትሪ ውሃና ኤነርጂ ሚኒስቴር ናቸው። እና እንዴት አድርጎ ነው የኤሌክትሪክ ኃይል እና የኤሌክትሪክ አገልግሎት ተቀናጅተው ጉዳይ የማይፈጽሙት? የኤሌክትሪክ አገልግሎት የኤሌክትሪክ ኃይል የሚጠበቅብን ኃላፊነት ወስዶ መስራት የማይችል ከሆነ እንዲሁ መብራት ማቅረብ ሲችል ናሽናል ግሪዱ በዛ አካባቢ እያለ ከዛም መብራት አቅርቦት እዛ አካባቢ ማዳረስ እየተቻለ በዚህ ምክንያት ብቻ የማንሰራበት ሁኔታዎች አሉ እና ለምን የኢትዮጵያ ኤሌክትሪክ ኃይል ከእነሱ ጋር ተቀናጅቶ እንዲሰራ እድሉ አልተፈጠረለትም የሚል ጥያቄ ለማንሳት ነው። አመሰግናለሁ። እናመሰግናለን። አመሰግናለሁ። ብድሩ ከብድሮች ሁሉ የላቀ ብድር ነው ብዬ ነው የምወስደው። ምናልባትም ያው ጥያቄዎችን የማይተን ከሆነ የህብረተሰባችን አብዛኛው የሚያተኩረው መብራት ላይ ስለሆነ ማለት ነው። እኔ እንደው በደንብ እንዲገለጽ የምንፈልገው በኋላም እንደው አስተያየት እንዲሰጥበት ከዚህ በፊት በዚህ ረገድ ብድር ካለ አፈጻጸሙ ምን ይመስል ነበር የሚለው ነገር ቢታይ፣ ትሬንዱ ምን ይመስል ነበር አብሮ ማብራሪያ ቢሰጥ፣ እዚህ በፊት በዚህ ኤሪያ ብድሮች ከነበሩ ምን እንደሚመስል። እኔ ጥንቃቄ የሚያስፈልገው ይህ ብር ትልቅ ብር ነው። ለሶስት አላማም ነው እንግዲህ የተቀመጠው። የመጀመሪያው ፕላን ኤ ሆኖ መሰራት አለበት ብዬ ማስበው ኤሌክትሪክ መስመር ዝርጋታ ነው። በሆነ ጊዜ በእነዚህ ሌሎች አማራጮች ያየናቸው አካባቢያችን ላይ ሲወርዱ አመት ማያደርሱ ናቸው። በተለይ በፀሐይ አማራጮች በምናምን የምንላቸው እሱ ደግሞ እንግዲህ የተከበረው አፈ ጉባኤ ከግዢ ከምን ጥራት ይመጣ ይመስለኛል። ገብቶላቸዋል ይባላሉ። አመት ማያደርሱ ስራዎች ናቸው እየተሰሩ ያሉትና ጥንቃቄ ይጠይቃል። ስለዚህ አፈጻጸሙስ እንዴት ነው የሚወርደው? ማን ነው የሚፈጽመው? ባለቤቱ ማን ነው የሚለውም ጭምር ለዚህ ለተከበረው ምክር ቤት ክትትልም ቁጥጥርም እንዲያደርግ በደንብ ማብራሪያ ቢሰጥበት። እኔ ሶስተኛው ላይ የሶስተኛው አላማ ኖርማሊ የመስሪያ ቤቱን አፈጻጸም ለማሳደግ የሚለው ተነስቶ በግልጽ ተቀምጦ የኤሌክትሪክ መስመር ዝርጋታ የሚለው ላይ አርፎ ገንዘቡ ለህብረተሰባችን በተለይ ዝቅተኛው ማህበረሰባችን ተጠቃሚ እንዲሆን ትኩረት ቢሰጠው። ከዚያ ውጭ ማሳሰብ እንፈልገው ከፍታዊነት አንጻር ነው። በጣም የፍታዊነት ችግር ነው ያለው። እውነት ለመናገር ኢቭን በግለሰብም ደረጃ እስከ መስሪያ ቤቶች እያንኳኳን ነው። ለምሳሌ እኔ የተመረጥኩበት አካባቢ 54% መብራት የማያገኝ ነው። በቀበሌ እንኳን ደረጃ የሌሎችም በዚህ ልክ ስለሚሆን የኢትዮጵያን የሙሉን ስለማላቅ ማለት ነው። ስለዚህ ፍትሐዊነቱ አንደኛ የሚነግሩን የራሳቸውም ካልኩሌሽን የላቸውም። በየክልላችን ስንጠይቅ እዚያ ያሉ አካላት የከሌ ይሉንታ ነው ከሌ ይሰራ ብሎ ካለ ይሰራል የሚል ሀሳብ ነው እየተቀመጠ ያለው እና በደንብ እነርሶም ቋጥረው ይዘው እንድታግዙ እንፈልጋለን። በዚህ ኤሪያ ይሄ ብቻ ሀብት ላይ አይደለም፣ ሌሎች ሀብቶች ላይ ከኤሌክትሪክ አንጻር በዚህ ልክ ትኩረት ተሰጥቶ እንዲሰራ ነው። አመሰግናለሁ።
أمسكنا على تكبر عقباي بونتو يبدر سمنات لاني ان منقس المعدر شويت قوامي كوميتي سبسابي يمسراش عدر قيونا موسدو ممكن يعتم من نتقوى تراجون تقوام مثل يتب الكتر اغل قلوتنا الكتر اغل سنتا يكاچو يزب تياكي لاي تملاش لاي يالاج مندنو لمدنو هزم تياكي باوقتو ما تملسو بلن سنتا يك إن تلك إيش ميانة سوت باجت إلا نم بتلاي لقطر رسمات لقطر مصفافيا باجت آية لما دبل لنا نوم ملوت بزيامات بزيامات باجت سنتاج عند بليون بير إن ده كده لا شوب متدرجو تلك نجارنو يا بزيام على ده بوع عن هيس أما دبت تلك نجارنو قنيرة يا جزلاي إيه منالبات سحابي ميونو إيه ولا مثلا سحابي مليون دولارو تصابي تدرغونا وي إذا باجت عند بليون بالفو يصدقنا إذا وصلنا وي يا قالون ترونا تجمعري نقرنا مالتنا وسلزي عونم إنه نلزي تقوامات تجمعري باجت تمدبون لا شكا زيلا توسدو يزي عمد تفرمون في مساجو يتشعلن دهون إنه قزا مصير بزي قد داي أصاب بستبتين بقنا الله نعم سقنا الله مش أنا أقول لك أن الفايدية هي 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 ፖሎች ተከላሉ ዝርጋታ የለም ይጀመራል ቆጣሪ ችግር ሽያ ችግር ትራንስፎርመር ተሽጦ ቆሞ ሀውልቶ ነው ብዙ ችግሮችን የምናይባቸው ዘርፎች ስለሆኑ ከተበደረን ላይቀር ትክክለኛ ለህዝባችን ተጨባጭ ሆነ አገልግሎት ማግኘት በሚችሉበት አግባብ ስራቶቹ በአግባቡ ተዘርግቶ ፊታዊ የሆነ አሰራር ليبنت موسنا سيركوش إيه هلو بأسرارو تاقتون هزباتشن تاقوي يهونا أغل قلوت بمياغن يبات هدات بزرقنا تدقا منتو بسفافا تككلنيا علامانو يتازو يمن حساب علين نا إيهنن حساب بطلاي يفتاوينتنا ليبنتو يمماي تايبات يتعلمو علاما ተቋማት ትምህርት ቤቶች ጤና ተቋማት ትኩረት ተደርጎ ተደራሽነቱ የሚረጋጋት ከሆነ ተገቢ ነው አላማችን የሚታሰብ ነው ያለኝ አመሰግናለሁ አመሰግናለሁ የተከበሩ አፈ ጉባኤ እኔም የዚህ የተነሱት ዛሬ ቀረበልን የብድር ስምምነት ብዙ ጊዜ ስናነሳው የቆየ በተለይ ደግሞ የአርሶ አደሩን የሁሉ አቀፍ ተጠቃሚነት ፍትሃዊ ተጠቃሚነት ከሚያረጋግጡ ፕሮጀክቶች ውስጥ አንዱ መብራት ነው። እንደ ሀገር በዚህ ዘርፍ ያለብን ስርጭት ብዙ ቅሬታዎች፣ ብዙ ጥያቄዎች፣ ብዙ ፍላጎቶች ይስተናገዱበታል። ከሁሉ በላይ ደግሞ የአርሶ አደሩን ህይወት በማሻሻል በኩል የመንገድና የመብራት ተደራሽነት በጣም በመሰረታዊነት የሚነሱ አንድ የፍትሃዊ ተጠቃሚነት የሁሉ አቀፍ እድገት ተጠቃሚነት ማሳያና መረጋገጫ ሆኖ ስለሚቀርብ ብዙ ጊዜ ስለሚነሳም ስናቀርብ ስለቆየም በዚህ ደረጃ ብድር መገኘቱ እንደ ትልቅ ነገር የሚወሰን ነው። ይሄን ብዬ በጥያቄ መልክ ማነሳው አንደኛ ይሄ ብድር አተገባበሩ በምን አግባብ ነው የሚመረው? በዚህ በኩል የምክር ቤቱ በደንብ ተዋይተን ካጸደቅነው የተሻለ ክትትል ማድረግ የሚጠይቀን ይመስለኛል። በሌላ መንገድ መስሪያ ቤቱም የተለየ ሞዳሊቲ ወይም አፕሮች መከተልም ካለበት አተግባቡር ላይ መነጋገር ያለብን ይመስለኛል። ምን ላይ ነው የሚሆነው? የተጀመሩ ፕሮጀክቶችን መጨረስ ነው አላማ ወይስ አዳዲስ ፕሮጀክቶችን መጀመር ነው የሚለው ላይ ግልጽ መሆን አለብን። ለምሳሌ እንደ ሀገር የሰብስቴሽን ግንባታ የሚያስፈልጋቸው
በጣም መሰረታዊ ክፍተት የታየባቸው ተጠኑ አሉ። በመስሪያ ቤቱ እስካሁን በበጀት ችግር ምክንያት ወደ ተግባር ያልገቡ የሰብስቴሽኖች አሉ። አንዱ የኢፍትሃዊነት መገለጫ የሆነ ዘርፍ ይሄ ነው። ለምሳሌ 5 ሰብስቴሽኖች አቃለው በአማራ ክልል ደቡብ ወሎ ዞን የመካነ ሰላም ማን ነው የወረኢሉ ታንታ ደሴ ውጫሌ አስተውሰሉ በጣም ከፍተኛ የሆነ ድማ እንዳለበት እጥረት ተጠንቶ የተቀመጠ ናሙናም የተለየቱ ያለቀ ማለት ነው። እነዚህ ሰብስቴሽኖች ችግር በመፍታት ተጀምሮ የቆሙ ፕሮጀክቶችን በመፍታት ይሄ ብድር ተግባራዊ ይውላል ወይ በምን ሳግባብ ይሄዳል የሚለው የተወሰነ ሐሳብ ይሰጥበት ለማለት ነው። ከዛ ውጭ ለረጅም ጊዜ ቆመው ለምሳሌ ከ2007 ጀምሮ ፖሌ ቆምላቸው በመስሪያ ቤቱ የመዋቅር ችግር እና የፍትሃዊነት ችግር ምክንያት መልስ ያላገኙ አካባቢዎች አሉ። እነዚህን በዛ አግባብ ችግሩ መፍታት ታስቦም ከሆነ ተጨማሪ ሐሳብ ቢሰጥበት ለማለት ነው። ብዙ ጊዜ ከመዋቅር ጋር የሚነሳው ጠንከር ያለ መንገድ የሚዘጋ የሚቃወም የህብረተሰብ ክፍል ወይም ደግሞ ተጽዕኖ የሚፈጥር ግለሰብ በአካባቢ ካለ መስሪያ ቤቱ ለዛ ተጽዕኖ ውስጥ የመውደቅ አለ የሚል ብዙ ጊዜ ይታማል። እኔም በአስፈጻሚ ውስጥ እንደቆየ ሰው እንደ አይነት ችግር እንዳለበት የመብራት ኃይል ወይም ከላይ እስከታቸው የመዋቅር መንግስት ያውቀዋል ወይ እንዴት ነው የሚመራው የሚል ከፍተኛ የሆነ ጥያቄ የሚነሳበት ስለሆነ መዋቅራዊ ሁኔታውን በተሟላ መንገድ ፈትሸን በተደራጀ መንገድ ወደታች የሚወርድበትን እንዴት ነው የሚታየው ለማለት ነው። አርኢኤፍ የሚባል ፕሮጀክት አለ። መጨረሻ ላይ የማነሳው የዩኒቨርሳል ኤሌክትሪፊኬሽን ፈንድ የሚል ከዚህ በፊት ከለውጡ በፊት በነበረው የተጀመረ በእርግጥ መዋቅሩ ችግር ነበረበት። ያን ጊዜ አንድ ብሔር ስብስብ ብሎ ፕሮጀክቶቹን አንቆ ይዞ የሚፈጽምበት ነበር ከለውጥ በፊት እንደምናውቀው። አሁን ግን የህዝቡን ችግር በመፍታት መንገድ ትልቅ ኢምፓክት ነበረው ዩኒቨርሳል ኤሌክትሪፊኬሽን ፈንድ የሚባል። ይህንን መልሰን ወደ ተግባር ለምን አናስገባውም? ምናልባትም አተገባበሩ በዛ ውስጥ ማለፍ ቢችል የተሻለ አይሆንም ወይ የሚል ሀሳብ ለመስጠት ነው። እንዳጠቃላይ ግን የቀረበው ሀሳብ መሰረታዊ የሆነ የህዝባችን ችግር የሚፈታ ስለሆነ እንደ ምክር ቤትም አፈጻጸሙን እየተከታተልን ወደ ተግባር ካረጋገጥን ምናልባትም የፍትሃዊነት ችግሮችን እየፈታ ከመጣ ብዙ መሰረታዊ ችግሮችን ያቃልላል የሚል ሀሳብ ስላለኝ ነው። አመሰግናለሁ። እናመሰግናለን። እላይ መጨረሻ። እሺ፣ አመሰግናለሁ። እኔም ብድሩ እስከ ዛሬ ካለው ብድር የተለየ ብድር ነው ብዬ አስባለሁ። ምክንያቱ እንደ ሀገር በጣም ወደ ታች ስንሄድ ጥያቄ የምነሳበት እና ከተደራሽነት አንጻር ደግሞ ትልቅ ችግር ያለበት ከመሆኑ አንጻር ይሄኛው ብድር ሲሰጥ ማለት ነው ዲስትሪክትና ሰብስቴሽን የሌሉ ክልሎች በመኖሩ ይህን ታሳቢ አድርጎ ብድሩ ላይ ይህን ታሳቢ አድርጎ ከተደራሽነት አንጻር ቢሰራ የሚል ሀሳብ አለኝ። አመሰግናለሁ። አመሰግናለሁ የተከበሩ አፈ ጉባኤ። እኔም አባላት እንዳነሱት ብድሩ በጣም ጥሩ ነው። የተቀመጠለትም አላማ በጣም ህዝባችንን ይጠቅማል ብዬ ነው የማስበው። ግን የተቀመጠው አላማ ቅድም ከቤት እንደተነሳው እኩል ተደራሽነትን ከተጠቀምን ማለት ነው። አሁን የኤሌክትሪክ ችግር በብዙ ህብረተሰባችን ውስጥ እንደ መልካም አስተዳደር ችግር የምነሳው ችግር አንደኛው እና ዋነኛው ነው። ከመቆራረጥ የተነሳ እኩል አለመግኘት የተነሳ ከዚህ ብድሩ በተቀመጠለት አላማ የሚውል ከሆነ ህዝባችን ተጠቃሚ ነው። ግን የሚመለከተው አካል በደንብ ማየት አለበት ብዬ የማስበው ይህ ችግር ከቦታ ቦታ ይለያያል። ዩካል ዲስትሪቢዩሽን የለም። የኤሌክትሪክን ዝርጋታ በተመለከተ የሚዘረጉትም ዝርጋታዎች ኮንክሪት የእንጨት ከተዘረጋ ወደዛ ተመልሶ አያዩትም። ዝም ብሎ በስብሶ መሬት ይወርቅና
አሁን እንደ አርሲ ዞን እሱም ሄዶ አይቷል በአምናም ወድቆ ፖሉ በስብሶ ወድቆ ሰውን እንስሳትን እየጎዳ ነበር ለማስተካከልም ተመክሯል ከዚህ የተነሳ በመሰራበት ጊዜ ኮንክሪቱን በደንብ መታየት አለበት ጥራቱን በደንብ መታየት አለበት ዘላቅነት ያለው ልማት ለማድረግ ማለት ነው በስከዚህ የተነሳ አሁንም ዝርጋታቸው አዳዲስ ኤሌክትሪክ ዝርጋታ ይካሄዳል ተብሏል በአላማ ላይ የአዳዲስ ኤሌክትሪክ ዝርጋታ ባልተማይካሄድባቸው በፀሐይ ኃይል በመጠቀም እንደሚካሄድ አላማው ላይ ተቀምጧል በደንብ መታየት ያለበት አሁን የሀገራችን ችግር ዋና የሆነው የትምህርት ጥራት መንግስት እንደ ትልቅ አላማ ይዞ ሊሰራበት እየሄደበት ነው የትምህርት ጥራት ችግር መንስኤው ተማሪው የሚማርበት የትምህርት አሰጣጥ ከኤሌክትሪክ አገልግሎት ጋር በጣም የተያዘ ነገር ነው ተማሪዎች ኮምፒውተር መጠቀም አለባቸው ተማሪዎች ከኢንተርኔት ጋር የሚማሩት ትምህርት ዓለም አንድ ሆናለች ከዛ ላይ ጋር ነው መማር ያለባቸው አሁን በተለያዩ ቦታዎች ህብረተሰብ እያነሳ ያለው ተማሪያችን ሃይ ስኩል ይማራል የላይብራቶሪ ችግር የለም የችግሩ መንስኤ ምንድነው የመብራት ኃይል የለም ተማሪዎች ከኮምፒውተር ጋር ፋሚላራይዝድ የሆነ አይደለም ችግሩ ምንድነው የመብራት ችግር ነው ስለዚህ እኩል ታይተው ለሁሉም አከባቢ የትኛው አከባቢ ነው በደንብ እየተጎዳ ያለው ተብሎ ታይተው ብድሩ እኩል የመጠቀም ሁኔታ ቢኖር በጣም ጥሩ ነው ብድሩ ለታለመለት አላማ መድረስ በጣም አስፈላጊ ነው ብዬ ነው የምገምተው አመሰግናለሁ አመሰግናለሁ እላይ አዎ አመሰግናለሁ የተከበሩ አፈ ጉባኤ እንዲሁም የተከበራችሁ የምክር ቤት አባል ክብራን ሚኒስቴር ዴታዎች ከቤቱ ብዙ ነገር ተነስተዋል እኔ ትንሽ ሐሳብ መስጠት ፈልጌ ነው ያው ይሄ ብድር እንግዲህ ዝም ብሎ የመጣ ብድር አይደለም ምክንያቱም ጠንካራ ዲፕሎማሲ ስለሰራ ነው እንደ ሀገራችን ይሄ ብድር የመጣ የመንግስት እጅ ብዙ ቦታ ስለማይደርስ በብድርም በምንም የህዝቡን ጥያቄ ለመመለስ የተደረገ ሐሳብ ነው ብየንም ወስዶ ሆኖም ግን ከቤቱ እንደተነሳ ብዙ በውክልና ስራችን ሁለት አመት በስራ አመታችን አራት ጊዜ ህዝብ ስናወያይ በዋናነት ሲነሳ የነበረ አንዱ የኤሌክትሪክ ችግር ነው ማለት ነው። ይሄ የኤሌክትሪክ ችግር ደግሞ የሁሉም ችግር ፈቺ ነው። በጤናም ብንወስድ በትምህርትም ብንወስድ በሁሉም የዝቅተኛ ገቢ ያላቸውን ለማሳደግ በዋናነት ሚና የሚጫወተው ይሄ ኤሌክትሪክ መሆኑ በደንብ መታየት አለበት ብዬ ነው። አሁን እኔ ትንሽ አላማላው የተነሳ ሲነሳም የነበረ ይሳካል ብዬም አስባለሁ አይሳካልም ብዬም ሐሳብ ሰጣለሁ ምክንያቱም በመላው የኢትዮጵያ ህዝብ ክፍሎች ላሉት የኤሌክትሪክ ኃይል አቅርቦት ተደራሽነትን ተብሎ ነው እዛ ላይ ተቀመጠ እንደ ኢትዮጵያ ደግሞ በዋናነት ሲነሳ የነበረ ይሄ የኤሌክትሪክ ስለሆነ አሁን አዳዲስ ላይ ነው ትግበራው ላይ ሲነሳ የነበረ ማለት ነው ከቤቱ እንደተነሳ አሁን ፖሎቹ ወድቆ ሩቅ ቦታ ሳኔል ከአዲስ አበባ 30 40 ኪሎ ሜትር አዲስ አበባ ዙራ ያሉት ከተማዎች ፖሉ ወድቆ ኮንክሪት ሳይሆን በህዝቡና በንብረት ላይ ጉዳት ያደርስ ነበር ማለት ነው። ይሄንን በዋናነት እኔ ቢሆን ብዬም ማስበው ለየትኛው ነው ቅድማ የሚሰጠው ለምን ይሄንን ባጀት እንደምክር ቤት ስናጸድቀው ህዝቡ ይሰማልና ለኢትዮጵያ ህዝብ በሙሉ ከተባለ ነገ ይጠይቀኛል ማለት ነው ይሄ ህዝብ ግን በዋናነት ለየትኛ ነው ቅድማ ለምን ህዝብንና መንግስትን እንዳራርቅ ተደራሽነቱና ፍትሃዊነት በደንብ መታየት አለበት የሚል ነው ይሄ ብር ማለት ነው 250 ሚሊዮን እና 163 ሚሊዮን የኤሌክትሪክ ሚኒስቴሩ በራሱ አደበው 413 አንድ ላይ የተደረገው ብር ፍትሃዊነቱና ለየትኛው ነው አሁን ከቤቱ ተነስተዋል ወድቆ ያለው ፖል አለ
ይሄንን ሬሳ አንሱልን ትራንስፎርመር ቆሞ ምንም አገልግሎት የማይሰጥ ስላለ በትክክለኛነት ህዝቡ ያነሳው ጥያቄ ከጫፍ እስከ ጫፍ ይሄ ተቋም አይቶ ለየትኛው ነው ቅድማ መሰጠት ያለበት የሚለው ላይ ትኩረት ቢሰጥ ነው። ምክንያቱም ለኢትዮጵያ ህዝብ ከተባለ ነገም እኔም ጥያቄ ስለምጠይቅ እኔ የወከልኳቸውም ህዝብ የኢትዮጵያ ህዝብ ስለሚጠይቅ ትንሽ ቅራኔ አያመጣም ወይ? እንዴት ነው አላማላው ለኢትዮጵያ ህዝብ የሚለው ነው። ሁለተኛው ላይ እንደ አማራጭ የተቀመጠው ይሄ መስመር አልባ የሆነው ላይ በብዛት ቢሰራ የሚል ነው። መስመሩን ማይደርስበት መስመሮች አሉ። ሪሞት ኤሪያ በጣም ገብቶ ለመስራት ራሱ ችግር የሆነበት ማለት ነው። አይተናል በውክልና ስራችን በሩቅ መስክም ስንሄድ ማለት ነው። በዋናነት አሁን ኢንዱስትሪዎች ቆሞ ለስራ እድል የሚፈጥሩት ኢንዱስትሪዎች ቆሞ አገልግሎት የማይሰጡበት አለ። ትምህርት ቤት እንደተባለው ይሄ ምንም ውድድ ማለት ከከተማ ዙሪያ ላሉት ጋራ ውድድር ሊያደርጉ ያልቻሉበት ተማሪዎችም ስላሉ በዛ ዙሪያ ይሄ ተቋም ይሄ ተደራሽነትና ፍትሃዊነት የሚለው ላይ በደንብ መሰራት አለበት የሚለውን ሐሳብ ለመስጠት ነው። አመሰግናለሁ። ወደ ተነሱ ጥያቄዎች ምላሽና ማብራሪያ ብንሄድ የተሻለ ይመስለኛል። ያው የተከበራችሁ ምክር ቤት አባላት፣ ህዝብ ውስጥ የሚነሱ በተለይ ከኤሌክትሪክ ስራ ጋር የሚነሱ ከአገልግሎት አቅርቦትም ጋር ከተደራሽነትም ጋር የሚነሱ ጉዳዮች ስለሆኑ የተነሱ ያሉት ይሄ በቀጥታ ስርጭት ሲሰራጭ የሚመለከታቸው አካላት ይከታተላሉ ብለን እናስባለን። ሁለተኛ የእኛ ቋሚ ኮሚቴም በቀጣይ ክትትል ሲያደርግ ተቋም ውስጥ እና አጠቃላይ ስራውን በሚመለከት ከሀብትም ጋር ከአገልግሎት አስተዳደርም ጋር እና አማራ ክልል ላይ ያለ ሰለሞን እና ክሩቤል የሚባሉ የመብራት ኃላፊዎች የፍላጎት ማጣት በመኖሩ ምክንያት ብቻ በጀቱ አድሯል። 10 ዓመት ሆኖታል። ከ2007 ጀምሮ ፖል ቆሞለት ጥርገባ የሚባል ከተማ። ይህን ተጨባጭ ግምገማ መሬት ላይ ያለውን በጸጥታ ችግር ነው ብሎ መታለፍ የለበትም። መዋቅሩ ውስጥ መታየት ያለበት ነገር አለ። እኛ የምንደግፉ ነገር አለ። ካለም ጠጋ ብለን እንድንደግፍ በግልጽ መወያየት አለብን ለማለት ነው። አመሰግናለሁ። አመሰግናለሁ። የተከበሩ ፕሮፌሰር መሐመድ ተቋሙን ስለሚከታተሉ የተቋሙን አፈጻጸም በሚመለከት የዛን ጊዜ እንወያያለን። አሁን ብድር ስምምነት ላይ ነው የተነጋገርነው። እንቅርታ የተለየ ሀሳብ አለ እዚህ ጋር ብድር ስምምነት ላይ ነው ይገናኛል? አዎ ይገናኛል። አይደለም ይገናኛል። ተቋሙ በሚመለከት ለምን እንትኑ ስነ ስርዓት ባለ ቆይ ስነ ስርዓት ማይኩን ዝጋ። የብድር ስምምነትን በሚመለከት አሁን እንነጋገር። የተቋም አፈጻጸም በሚመለከት ቋሚ ኮሚቴው የተከበሩ ፕሮፌሰር መሐመድ እዚህ ያሉ ቅድም ሲያነሱ ነበረ፣ ውይይት ይካሄዳል። ተቋሙ መጥቶ ተዘጋጅቶ አስተያየት መስጠት አለበት። ዛሬ የምናጸድቀው ብድር ስምምነት ነው። ስለዚህ እንደ አጀንዳን እንዳንለቅ ብዬ ነው፣ መስመሩን እንዳንለቅ ብዬ ነው። ምክር ቤትም ስለሆነ እንደዚህ ብናደርግ ይሻላል። አሳይመንቱን ለቋሚ ኮሚቴው ሰጥተናል። ስለዚህ የዛን ጊዜ በደንብ እንወያያለን፣ ሁላችንም ማለት ነው። ካልሆነ አሁን ብንጀምረው ማንጨረሰው ነገሩን ሳየው ማለት ነው። አይሻልም? ሁሉም የልቡን እንድናገር ማድረግ ያስፈልጋል ማለት ነው። እንደዛ ብናደርግ ይሻላል። ስለዚህ አሁን ብድሩ አስፈላጊ አይደለም የሚል ጥያቄ አልተነሳ። ብድሩ አስፈላጊ ነው፣ ከዚህ የተሻለ ቢገኝም በጣም አስፈላጊ ነው። የህዝባችን ጥያቄ ደግሞ ከመብራት ጋር የተያያዘ በጣም በርካታ ጥያቄ ያለበት ናት ምላሽ የሚሰጥ ነው የሚል ስለሆነ ብድሩን በሚመለከት ብድሩን ብናጸድቀው፣ አፈጻጸም በሚመለከት ያለው ላይ ቋሚ ኮሚቴ በሚያመቻች መድረክ በዝርዝር በቋሚ ኮሚቴም በአጠቃላይ በምክር ቤትም እንዲታይ ብናደርግ በዚህ ብንሄድ ብዬ ነው። ይሄ ያስማማናል? እሺ። ስለዚህ በዚህ መሰረት የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ እና የዓለም አቀፍ ልማት ማህበር መካከል ለኢትዮጵያ ኤሌክትሪፊኬሽን ፕሮግራም ማስፈጸሚያ የተደረገው የብድር ስምምነት ለማጽደቅ የቀረበው ረቂቅ አዋጅ ቁጥር 1300 ህዝባን 2016 ሆኖ መጽደቁን የምትደግፉ አመሰግናለሁ። የምትቃወሙ የለም። ድምፅ የማሰጡ የለም። ስለዚህ በኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ እና በዓለም አቀፍ ልማት ማህበር መካከል ለኢትዮጵያ ኤሌክትሪፊኬሽን ፕሮግራም ማስፈጸሚያ የተደረገው የብድር ስምምነት ለማጽደቅ የቀረበ ረቂቅ አዋጅ ቁጥር 1300 ህዝባን 2016 ሆኖ በሙሉ ድምፅ ጸድቋል።
የስራ ኃላፊዎችንም እናመሰግናለን። ቀጣዩ አጀንዳ 5 ነው። በኢትዮጵያ ፌደራላዊ ዲሞክራሲያዊ ሪፐብሊክና በዓለም አቀፍ ልማት ማህበር መካከል ለሶሃፕ ልማት ኦፕሬሽን ማስፈጸሚያ የተደረገ የብድር ስምምነት ነው። እዚህ ላይም የውሳኔ ሐሳቡን እንዲያቀርቡ ለተከበሩ አቶ ተስፋዬ ተሰጣለሁ። አመሰግናለሁ የተከበሩ አፈ ጉባኤ። ከዓለም አቀፍ ልማት ማህበር ለሶሃፕ ልማት ኦፕሬሽን ማስፈጸሚያ ስለተገኘው ብድር ለማጽደቅ የቀረበ ረቂቅ አዋጅ አጭር መግለጫና ሞሽን እንደሚከተለው አቀርባለሁ። በብድር የተገኘው ገንዘብ አጠቃላይ ዓላማ ለሁሉም ክልሎች አራቱን የሰው ኃይል ልማት ሴክተር አገልግሎቶች ማለትም ጤና፣ ትምህርት፣ ውሃ እና ግብርና እንዲጠናከሩ ማድረግ ሲሆን በእነዚህ ሴክተሮች የተቀናጀ እቅድ እንዲዘጋጅ በማድረግ እድሜያቸው 10 ዓመት የሞላቸው ህጻናት ተማሪዎችን የመማር ውጤታማነት ማሻሻል እና እድሜያቸው ከ5 ዓመት በታች ለሆኑ ደግሞ የስርዓተ ምግብ አቅርቦትና አገልግሎት በማሻሻል የህጻናት መቀንጨር መቀነስ ነው። በብድር የተገኘው ገንዘብ በአራቱም የሰው ሀብት ልማት ሴክተርና አገልግሎቶች በተቀናጀ ሁኔታ በሀገር አቀፍ በተመረጡ SPG ተጠቃሚ ወረዳዎች ላይ ተግባራዊ ይደረጋል። የብድር ስምምነቱ ዋና ዋና ገጽታዎችን በተመለከተ በብድር የተገኘው 50 ሚሊዮን የአሜሪካን ዶላር ከወለድ ነጻ ነው። ጥቅም ላይ ባልዋለው የብድር ገንዘብ ላይ በአመት እስከ 0.5% የሚደርስ የግዴታ ክፍያ ሊከፈልበት ይችላል። ለብድሩ አስተዳደር አገልግሎት ከ 0.75% የአገልግሎት ክፍያ ይከፈልበታል። ብድሩ የ6 ዓመት የችሮታ ጊዜ ጨምሮ በ38 ዓመታት ውስጥ ተከፍሎ ይጠናቀቃል። በመሆኑም በምክር ቤቱ የአሰራርና የአባላት ስነ ምግባር ደንብ ቁጥር 6/2008 አንቀጽ 39(5) ላይ እና በህግ አወጣት ሂደት መመሪያ ቁጥር 11/2000 አንቀጽ 17(1) ላይ እና አንቀጽ 18 መሰረት ረቂቅ አዋጁ በቀጥታ ወደ ሁለተኛ ንባብ ተሸጋግሮና ዝርዝር ውይይት ተካሂዶበት እንዲጸድቅ ጠይቃለሁ። አመሰግናለሁ። እሺ፣ እናመሰግናለን። ወደ ሁለተኛ ንባብ እንዲሸጋግር የምንደግፍ? እሺ፣ አመሰግናለሁ። ወደ ሁለተኛ ንባብ እንዲሸጋገር የተደገፈ ስለሆነ በቀረበው የውሳኔ ሀሳብ ላይ ጥያቄ አስተያየት ያላችሁ? እሺ፣ አመሰግናለሁ የተከበሩ አፈ ጉባኤ። የቀረበው ብድር ያው በሰፊው የተከበሩ አቶ ተስፋዬ አስተያየት ሰጥተውበት በዝርዝር ቀርቧል። ብድሩ መቅረቡ በጣም ጥሩ ነገር ነው። ከብድሩም በላይ 350 ሚሊዮኑ እርዳታ ነው። በተጨማሪነት 50 ሚሊዮን ነው አሁን በብድር የተካተተው። ይሁንና እነዚህ አራቱ ሴክተሮች ጤና፣ ትምህርት፣ ግብርናና ውሃ ተቀናጅተው ለልማት በጣም አስፈላጊ እንደሆኑ በብድር ውስጥም ተካተው ዝርዝሩ አለ። አንድ የፋይናንስ ሚኒስቴር ወደፊትም ጨምሮ ቢይዛቸው እንደ ግብዓት ቢወስዱ የሚል ሀሳብ ሰጥቼ የብድሩን ድጋፍ ለማቅረብ ነው ማለት ነው። በዋናነት እነዚህ ቢካተት ወይ ደግሞ ቢተገበሩ ተብለው የተገለጹት ትምህርት ቤቶቹን ያካታል። ትምህርት ቤቶች ውስጥ ሲሄድ ተማሪዎች ብሎ ዝርዝር ያስቀምጣል። ወደ ግብርናው ሲገባ ደግሞ ኢንቫይሮንመንት መሆኑን ይገልጻል። ጤናውም ላይ ህጻናትን የመቀንጨር ጉዳይ ላይ በዝርዝር ያስቀምጣል። እዚህ ጋር በቀጣይ በሚመጡ ብድሮችም ሆኑ እርዳታዎች ውስጥ ተማሪዎቹን ስንደግፍ የመምህሮቹ ወሳኝ ነው። አሁን እያየን ባለ ነው በዝርዝር እዚህ አዋጅ ውስጥ የቀረበው ከ11 ወደ 12ኛ ክፍል የሚያልፉ ተማሪዎችን ያካታል። ወደ መደበኛ ትምህርት ያልገቡ ከመደበኛ ክፍል በፊት ያሉትን ያካታል ማለት ነው። ይሄ ማለት በጣም ወሳኝ ነው፣ አስፈላጊ ነው፣ ጥሩ ነው ብድሩ። እዚህ ብድር ውስጥ ግን ስለ መምህሮቹ ብቃት መካተት አለበት። በዓላማው ላይ በዝርዝር አገልግሎት እንደሚሰጥና ስለ እነሱ አቅም ግንባታ ዝርዝሩ አለ ማብራሪያው ላይ። ግን እነዚህ ዝርዝር ውስጥ ሲገባ ስለ መምህሮቹ አይገልጽም።
አሁን ያየን ያለነው ያገራችን የትምርት ውጤት የነዚህ ተመምሮች ውጤት ነው ተማሪዎቹም የሆኑት። ስለዚህ በዛ መልኩ ከመጣ መምሮቹንም አካተት መቻል አለበት። አሁንም ከተቻለ 10 ክልሎችና ድሬዳዋን ጨምሮ በዝርዝር አዋጅ ውስጥ አለ። ለሁሉም ክልሎች እንዲሚሰጥ ከሆነ የተመረጡ ወረዳዎችን ያካታል። መምሮቹን ማካተት የሚችልበት ሁኔታዎች ካሉ ፋይናንስ ሚኒስቴር ቢያስብበት። በዚህ መልኩ ደግሞ ይሄኛው በዝርዝር ውሉ ላይ ካለ በቀጣይ መምሮቹ ላይ ብቃታቸው ላይ ትኩረት መስጠት አለበት የሚለውን ሐሳብ ለመስጠት ነው። በአጠቃላይ በማቀናጀት ትክክል ተገቢውና በሰዓቱ ስራ ላይ ለማዋል በአዋጁ ላይ ተካተተ ስለሆነ ሁላችንም ተቀብለን ብናጸድቀው ለማለት ነው። አመሰግናለሁ። አመሰግናለሁ። አመሰግናለሁ የተከበረ አፈ ጉባኤ። በርግጥ ከዚህ ቀደም በነበረው አጀንዳ በተመሳሳይ ሲነሱ የነበሩ ነገሮች ከማስፈጸም አቅማችንና ከፍታይነት ከተለያዩ ጉዳዮች ጋር ነው ሲነሳ የነበረው። የኔ ኮንሰርን በተለይም ደሃገር አሁን ያለንን